سلام سلام እንዴት ናችሁ? የዚህ ኮርስ ስም ካፕከት ቪዲዮ ኤዲቲንግ የሚል ቀል ያለ ስም ሰጥቻለሁ። ብዙዎቻችሁ እርግጠኛ ነኝ ስለ ካፕከት ቢያንስ ስሙን ሰምታችሁ ታውቃላችሁ። ኤዲት ለማድረግ ሞክራችሁም የምታውቁት ኖራላችሁ። ማንኛውም ሶሻል ሚዲያ የሚጠቀም ሰው እዛ ሶሻል ሚዲያ ላይ ያሉት ቪዲዮዎች እንዴት ኤዲት እንደሚደረጉ በምን ኤዲት እንደሚደረጉ ጥያቄ መጠየቃችሁ አይቀርም። እነዛ ቪዲዮዎች ኤዲት የሚደረጉባቸው ብዙ ሶፍትዌሮች ቢኖሩም በጣም ታዋቂውና ብዙ ጊዜ ሰው የሚጠቀምበት ነጻም ስለሆነ ካፕከት ይባላል። ሰው ካፕከት ላይ እንዴት ኤዲት እንደምናደርግ በዚህ ኮርስ ሙሉን ለማየት እንሞክራለን። ሙሉ ኤክስፔክቴሽናችሁን እዚህ ጋር የምታገኙ ይመስለኛል። ሰው አንድ ባንድ ኮርስ አውት ላይኑን ለማየት እንሞክራለን። የመጀመሪያው ወይም ዊክ 1 ያልኩት አሁን እዚህ ጋር በነገራችን ላይ ይሄን አውት ላይን ሳሳያችሁ ይሄን ያጠቃላል ነው እንጂ እያንዳንዷን እየተከተልን ቪዲዮ አንሰራበት እንችላለን። ለምሳሌ ሁለቱ ወይም ሶስት ሴሽኖች በአንድ ቪዲዮ ሊሆኑ ይችላሉ። አራቱ በአንድ ቪዲዮ ወይም አንድ ሴሽን አንድ ቪዲዮ ሊኖሩ ይችላል። ግን ከሞላ ጎደል ሙሉ ኮርሱ እነዚህን ነገሮች ይነካል ማለት ነው። የመጀመሪያው ኢንትሮዳክሽን ነው። ካፕከት ኢንትሮዳክሽን ይሆናል። ኦቨርቪው አለ ስለ ካፕከት። ከዛ ጌቲንግ ስታርትድ ዊዝ ካፕከት ኢንተርፌሱን እናያለን፣ ምን ይመስላል የካፕከት ኢንተርፌስ። ከዛ ስለሚጀምር ማለት ኢንተርፌሱን ካላወቃችሁ ወደ ውስጥ ብትገቡም አታውቁትም። ሶ ኢንተርፌሱን ቀለል አድርገን እናያለን። ሌላኛው ኢምፖርት፣ እንዴት ሚዲያውን ኢምፖርት እናደርጋለን ወይም ወደ አፕሊኬሽን ወደ ካፕከቱ እንዴት እናስገባለን የሚለው እናያለን። ከዛ ቤዚካሊ ትሪሚንግ እንዴት እንቆርጣለን እነዚህ እናያለን። ከዛ ኦዲዮ እንዴት እናስገባለን ወይም ድምፅ ሙዚቃ ሊሆን ይችላል እንዴት እናስገባለን እሱን ቤዚካሊ እናያለን። ሌላኛው ደግሞ እንደዚህ አድርገን ከጨረስን በኋላ እንዴት ኤክስፖርት እናደርገዋለን የሰራውን ቪዲዮ የመጀመሪያ ቪዲዮችን እንዴት ኤክስፖርት እናደርጋለን እሱ እናያለን ማለት ነው። ስለዚህ አንድ ሰው እነዚህን በቀላሉ በአንድ ወይም በሁለት ቪዲዮ ውስጥ መቻል አለበት ማለት ነው። እነዚህን ዊክ ዋን ላይ ሶ ቀጣዩ ደግሞ አድቫንስ ኤዲቲንግ እንሄዳለን። መልቲፕል ቪዲዮ እና ኦዲዮ ትራኮችን እንዴት አድ እናደርጋለን፣ እንዴት እንደረድራለን፣ እንዴት ቅደም ተከተል እንሰጣቸዋለን። ከዛ ትራንዚሽኖችን እና ኢፌክቶችን ካፕከት ላይ እንዴት ለምሳሌ ከአንድ ሲን ወደ ሌላ ሲን ትራንዚሽን ሲኖረው እንዴት ነው፣ ምን አይነት ትራንዚሽኖች እንጠቀም እሱን ነገር እናያለን። ቴክስት እንዴት እንጨምራለን፣ ታይትል እንዴት እንጨምራለን ቪዲዮዎችን ላይ እሱን እናያለን። ሶ ከለር እንዴት እናስተካክላለን፣ ኪ ፍሬሞችን አኒሜሽኖችን እንዴት እንጨምራለን፣ የቴክስት አኒሜሽን ሊሆን ይችላል፣ የኢሜጅ አኒሜሽኖች እንዴት እንጨምራለን። ይሄን ካየን በኋላ ኤክስፖርት እንዴት እናደርጋለን እሱን እናያለን። ከዛ በኋላ ኢንጌጂንግ ኮንቴንት ወይም አሁን ከዚህ በኋላ ወደ ጥበቡ ነው መሄድ ያለብን። አሁን እስካሁን ያየነው ሳይንሱ ነው፣ ቤዚካሊ ምን ምን ነገሮች እንትን ማድረግ አለብን የሚለው ነው። ከዚህ በኋላ ግን ኢንጌጂንግ ኮንቴንት እንዴት ነው የምንሰራው፣ ሰውን የሚስብ ዋው የሚያስብል ኮንቴንት እንዴት እንትን እንደምንል እናያለን። ስቶሪ ቦርዲንግ ምንድን ነው እና ፕላኒንግ፣ ቪዲዮችንን ስቶሪ ቦርድ እና ፕላን እንዴት እናደርጋለን። ሚውዚክ እና ሳውንድ ኢፌክት እንዴት እንጨምራለን። ቮይስ ኦቨር እንዴት እንጨምራለን። እዚህ ጋር ኢንትሮስ እና አውትሮ እንዴት እንሰራለን። ያው ዩቲዩበር ከሆናችሁ በተለይ ኢንትሮ እና አውትሮ በጣም ጠቃሚ ነገሮች ናቸው። ሰው ኢንጌጂንግ የሆኑ ኢንትሮ እና አውትሮ እንዴት እንሰራለን የሚለው እናያለን። ኤዲት በማድረግ እንዴት ስቶሪውን በትክክል ለሰው አድሬስ ማድረግ እንችላለን። እሱን ካየን በኋላ ሞር አድቫንስድ ወደሆነ ነገር እንሄዳለን። ግሪን ስክሪን ወይም ክሮማኪ የሚባል ኢፌክት አለ። እሱን ምን ማለት ነው፣ እንዴት ግሪን ስክሪን እናደርጋለን፣ ባክግራውንድ እንዴት ሪሙቭ እናደርጋለን። ከዛ ስሎ ሞሽን ኤንድ ታይም ላፕስ የሚባል ነገር አለ። ስሎሞ እንዴት እንሰራለን፣ አድቫንስድ ትራንዚሽኖች እና ኦቨርሌይ እንዴት እንጨምራለን፣ እነሱንም የምናይ ይሆናል። ፒክቸር ኢን ፒክቸር እና ስፕሊት ስክሪን የሚባል ነገር አለ። ከእነዚህ ውስጥ እንዳልኳቸው የምናልፋቸው ይኖሩ ይችላሉ። ቤዚክ ያልሆኑትን ሞር ኮርሱ እንዳይሰፋብን አጠር መጠን ያለ ቶሎ የሚያልቅ ኮርስ መሆን ስላለበት ቤዚክ ቤዚክ የሆኑ ነገሮችን የምናይ ይሆናል። ኮመን ኤዲቲንግ ኢሹዎቹን ምን ናቸው እነሱ እናያለን። ቪዲዮ ኤዲቲንግ ፎር ሶሻል ሚዲያ ፕላትፎርም ሳይሆን ለኢንስታግራም ለቲክቶክ የሚሆኑ ቪዲዮዎች ማየት ናቸው፣ ለዩቲዩብ የሚሆኑ ማየት ናቸው። እንዴት እነሱ ልስ እንሰራለን የሚለው እናያለን። ሌላው ዩቲዩብ ቪዲዮ ኤዲቲንግ ቲፕስ ኤንድ ቴክኒክስ ላይክ ለዩቲዩብ የሚሆኑ ቪዲዮ ኤዲቲንግ ቲፖች እና ቴክኒኮች እናያለን። ግን ሞር ካፕከት ላይ እንሰራለን ኖርማሊ። ግን ካፕከት በጣም በቃ ቤስት የሆነው ለቲክቶክ እና ለኢንስታግራም ቪዲዮዎች ነው። ሶ ሞር ፎከስ አድርገን የምንሰራው እሱ ጋር ነው። ሌላኛው ፕሮጀክት እንሰራለን ማለት ነው። ሶ ፕሮጀክት ሰርተን በቴሌግራም እና በጉግል ሚት እየተገናኘን ፕሮጀክታችንን እየተገማገምን ማለት ነው። ይሄ እንደዚህ አድርግ፣ ይሄ እንደዚህ አድርግ እየተባባልን የምንቀጥል ይሆናል ማለት ነው። ኖርማል የክላስ ኮርስ ስላልሆነ ኪዊዝ ምናምን የሚል ነገር አይኖርም። ግን ማንኛውም ጥያቄ ማንኛውም ማስተያየት ካለ በማንኛውም ሁኔታ በቴሌግራም ሊሆን ይችላል ወይም በቲክቶክ ላይ እኔን ማግኘት ትችላላችሁ። መነጋገር እንችላለን ብዙ ነገሮችን። ሶ ይሄን ይመስላል። እርግጠኛ ነኝ እንደወደዳችሁት። ሶ ኮርሱን ተመዝግባችሁ አብረን እንደምንቀጥል ተማመናለሁ።
ይመቻችሁ። ፒስ